ሰላም ጤና ይስጥልኝ ተመልካቾቻችን ከፕራይም ሚዲያ ፕራይም ትንታኔን ይዘን ቀርበናል። በዚህ ሳምንት ፕራይም ትንታኔ ሁለት አጀንዳዎችን እመርጠናል። ከሀገር ውስጥ የጠቅላይ ሚኒስትሩ የፓርላማ ውሎ ምን ይመስላል? ከፓርላማ አባላት የተነሱ ጥያቄዎችና የጠቅላይ ሚኒስትሩ ምላሽና ማብራሪያዎችም ምን ይመስላሉ የሚሉትን ወደ እናንተ እናደርሳለን። ከውጭ ደግሞ እንግዲህ በዓለም ደረጃ በወረርሽኙ ለዓለም ሀገራት ስጋት ነው የቀጠለው። የኮሮና ቫይረስ ኮቪድ-19 በአሁኑ ሰዓት በአውሮፓ ህብረት 3ኛው ዙር ላይ ይደርሷል። ህብረቱም ካራ አቋም እንዳወጣም ይታወቃል። ለዓለም ሀገራትም እንዲሁ የስጋት ምንጭ ነው ቀጥሏል። ከዚህ በዚህ የተነሳ ደግሞ የቫክሲን ወይም ደግሞ ክትባቱ ዛሬ ላይ ምን እንዴት እየሆነ ይገኛል የሚሉትና ሌሎችን ጉዳዮች ያነሳን ከእናንተ ጋር ቆይታ እናደርጋለን። ወርስ ተሰማ ዘላለም መሉ አብረናችሁ ቆይታ እናደርጋለን። ከኛ ጋር ትሆኑ የአክብሮት ግብዣችን ነው። ውርስት እንግዲህ ለዛሬ የመረጥናቸው ሁለት አጀንዳዎች አሉ። እንደተለመደው ሁለት አጀንዳዎች ነው የምናቀርበው። በርግጥ ከሀገር ውስጥ የጠቅላይ ሚኒስትሩ የፓርላማ ውሎ ከፓርላማ አባሎችም የተነሱ ጥያቄዎችና የጠቅላይ ሚኒስትሩ ምላሾች ማብራሪያዎች ምን ይመስላሉ የሚሉትን ብዙ ቢሆንም አንኳር ጉዳዮችን ያነሳን ያገኘናቸው መረጃ እናካፍላችሁ። መልካም። እንግዲህ 5ኛው የህዝብ ተወካዮች ምክር ቤት በ6ኛ ዓመት የስራ ዘመኑ ባካሄደው 11ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትሩ በተገኙበት እንግዲህ በተለያዩ አጀንዳዎች ላይ መክሯል። በዋነኝነትም እንግዲህ የምክር ቤቱ ውሎው ትኩረቱ ጠቅላይ ሚኒስትሩ የተገኙበት የፓርላማ ውሎ እንደመሆኑ በርካታ በተለይም ኢኮኖሚያዊ፣ ፖለቲካዊ፣ የሰላምና የደህንነት ጉዳዮችን እንደዚሁም የውጭ ግንኙነቶችን የዳሰሱ ጥያቄዎች ከፓርላማ አባላቱ ለጠቅላይ ሚኒስትሩ ቀርበው ምላሽና ማብራሪያ የተሰጡባቸው ሆኖ ነው ያለፈው ማለት እንችላለን። በአጠቃላይ ውሎ በዋነኝነት ያው በእነዚህ በሶስት ጉዳዮች ላይ በተለይም አሁን ሀገራችን ካለችበት ሰላምና ጸጥታ ጉዳይ ጋር በተገናኘ እንደዚሁም ደግሞ በኢኮኖሚው ፈተና የሆኑ እንደ ኑሮ ውድነት ያሉ ኢኮኖሚያዊ ስጋቶች ላይ የተነሱ ጉዳዮችን እንደዚሁም በውጭ ግንኙነት ረገድ ደግሞ በተለይ ከጎረቤት ሀገራት ጋር ስላለንበት አንዳንድ ፖለቲካዊ ግንኙነቶች ጋር በተያያዘ ያሉ ሀሳቦች ላይ ትኩረት እናድርግ። ኢኮኖሚያዊ ጉዳዮች እንጀምር። ኢኮኖሚያዊ ጉዳዮች ላይ እንግዲህ ከምክር ቤቱ አባላት በዋነኝነት የተነሱ ጥያቄዎች አሁን ላይ በተለይም በቅርብ ወራት ውስጥ በእርግጥ የኑሮ ውድነቱ ትንሽ ረዘም ያለ ጊዜን አብሮ ሲንከባለል የመጣ ቢሆንም በቅርብ ወራት ውስጥ ደግሞ በጣም በከፍተኛ ሁኔታ ጣራ የነካው የመሰረታዊ የፍጆታ እቃዎች የዋጋ ንረት ጋር በተገናኘ አጠቃላይ የኢንፍሌሽን ያለበት ሁኔታ የሀገሪቱ ኢኮኖሚያዊ ጉዳይ ዋነኛ ስጋት ከመሆኑ ጋር በተገናኘ አብዛኞቹ ጥያቄዎችን በዛ የተቃኙ ናቸው። በእርግጥ ምክር ቤቱ በያዘው አጀንዳ የአስር ዓመቱን መሪ እቅድ ፍኖተ ብልጽግና በሚል የሚገለጸውን እሱንም ያጸደቀበት እንደመሆኑ ከሱ ጋር አንድ ላይ ተያይዞ ኢኮኖሚያዊ ጉዳዮች በጠቅላይ ሚኒስትሩ ተቃኝተዋል። የአስር ዓመቱ መሪ እቅድን በምናይበት ጊዜ ፍኖተ ብልጽግና እንግዲህ በርካታ ጉዳዮችን ዳሶ ለሀገሪቱ ሁለንተናዊ እድገት የተሻለ ሁኔታዎችን ያመቻቻል፣ የተሻሉ ነገሮችን ይዞ ይመጣል በሚል የተሰናዳ መሆኑን ነው በዋነኝነት ያነሱት። ከእድገት ጋር በተገናኘ እንግዲህ ጠቅላይ ሚኒስትሩ ምላሻቸውን ሲጀምሩ በዚህ ጉዳይ ላይ ያለፈውን ዓመት ኢኮኖሚያዊ እድገት አንስተዋል። በዋነኝነት እንግዲህ ያለፈው ዓመት መላው ዓለም በኮሮና ቫይረስ ወረርሽኝ ምክንያት የመላው ዓለም ኢኮኖሚ ፈተና ውስጥ የነበረበት እንደሆነ ይታወቃል። ኢትዮጵያ ግን በአንጻሩ ጥቂት ፖዚቲቭ እድገት ካስመዘገቡ የዓለማችን ሀገራት መካከል መሆኗን አጽንኦት ሰጥተው አንስተዋል ጠቅላይ ሚኒስትሩ። ያም የሆነው በመንግስታዊ የውሳኔ አቅጣጫዎች መሆኑንም ነው ያሰመሩበት። እንግዲህ ዓለም ወረርሽኙ እንደመጣ የወሰዳቸው እርምጃዎች በተለይም ከዚህ ከሎክዳውን ጋር ወይም የእንቅስቃሴ ገደብ ጋር በተያያዘ ያሉ ውሳኔዎች የዓለም ኢኮኖሚ ላይ በጣም ከፍተኛ ተጽዕኖ እንደነበራቸው አንስተዋል። በርካቶች አየር መንገዶቻቸውን እስከ መዝጋት እንደዚሁም ሌሎች ትልልቅ የኢኮኖሚያዊ ተቋማቶቻቸውን
በመዝጋት አጠቃላይ የንቅስቃሴ ገደቡ ያመጣው ተጽዕኖ ሰለባ ሆነዋል። በዚህም አብዛኞቹ ኔጌቲቭ እድገት ሲያስመዘግቡ ኢትዮጵያ ግን በጣም ጥቂት ከሚባሉ የዓለም ሀገራት ፖዚቲቭ እድገት አስመዝግባለች። ፖዚቲቭ እድገት ካስመዘገቡትም ደግሞ የተሻለ የእድገት አፈጻጸም ያላት ኢትዮጵያ መሆኗን እንስተዋል። አብዛኞቹ አፍሪካ ሀገራት እስከ ያው ያለፈው ዓመት እድገታችን እንግዲህ ሲገለጽ እንደቆየው 6.1 በመቶ ነው። አብዛኞቹ አፍሪካ ሀገራት እስከ 4 በመቶ ያሉ አሉ፣ እስከ 5 በመቶ እስከ 3 በመቶ። ነገር ግን ኢትዮጵያ ከነኚህ ሁሉ አብላጫውን የያዘችበት እንደሆነ አንስተዋል። ከጂዲፒ ጋርና ከነፍስ ወከፍ ገቢ ጋርም በተያያዘ ጠቅላይ ሚኒስትሩ ያነሱት ነጥብ ነበረ። የአጠቃላይ ጂዲፒያችን ለመጀመሪያ ጊዜ ከ100 ቢሊዮን ዶላር ያለፈበት እንደነበር አንስተዋል። የነፍስ ወከፍ ገቢም ከ1,000 ዶላር ያለፈው ለመጀመሪያ ጊዜ ነው ብሏል። ይህ እንግዲህ አሁን በቁጥር ደረጃ ሲገለጽ ዜጎች ጋር ግን በመሰረታዊነት የታየ ነው ወይ? ማለት ይሄ የእድገት ጥራቱ ሰንሰብል ነው ወይ ለዜጎች የሚለው ነገር ያው በጥያቄ መልክ ሊነሳ የሚችል እንደሆነ እሙን ነው። ነገር ግን ይህ ሊሆን የማይችልበትን ምክንያት በምሳሌ አጣቅሰው ደግሞ አንስተዋል ጠቅላይ ሚኒስትሩ። ይህ ምንድን ነው? በአብዛኛው የነፍስ ወከፍ ገቢ ጭማሪና አጠቃላይ የጂዲፒ እድገት በአብዛኛው በተለይም ፖፕሌሽናቸው ሰፊ በሆኑ ሀገራት በአጭር ጊዜ ውስጥ ሊናበብ የሚችል ጉዳይ እንዳልሆነ ነው ያነሱት። ለዚህም ህንድና ቻይናን በምሳሌነት አንስተዋል። ሌላው ያነሱት እንግዲህ በዚሁ በኢኮኖሚያዊ ጉዳዮች ጋር የፊስካል ፖሊሲ አፈጻጸምን በተመለከተ ነው። ፊስካል ፖሊሲ አፈጻጸም ላይ ወጪና ገቢን በተመለከተ እንግዲህ እድገቱ በተለይ አሁንም ዝቅተኛ መሆኑን አንስተዋል ጠቅላይ ሚኒስትሩ። ሌላው የኑሮ ውድነት ላይ እንግዲህ ያነሱት ነገር ነው። በዋናነት በኢኮኖሚያዊ ጉዳዮች ማንሳት የምንችለው የኑሮ ውድነት እንግዲህ በእያንዳንዱ ዜጋ አንገብጋቢነቱ እየተነሳ ነው። የምክር ቤት አባላትም እንደራሴዎችም ይህንኑ አንጸባርቀው ነበር በፓርላማ ውሎ። እዛ ላይም የጠቅላይ ሚኒስትሩ ምላሽ በስፋት ማንሳት ይቻላል። ኑሮ ውድነቱና የሸቀጦች ዋጋ ግሽበት በሚመለከት በሰጡት ምላሽ ደግሞ ጠቅላይ ሚኒስትሩ በምላሻቸው መንግስት ሊሻገረው ያልቻለ ትልቁ ፈተናም እንደሆነ ነው፣ ዝቅተኛው የህብረተሰብ ክፍል በተለይ ደግሞ የተጎዳ መሆኑንም በዚሁ የምክር ቤቱ ስብሰባ ላይ ተናግረዋል። የዋጋ ግሽበቱ ገቢ ያላቸውን የህብረተሰብ ክፍል እየጎዳ መሆኑን የተናገሩት ጠቅላይ ሚኒስትሩ እነዚህ ዜጎች የምግብ ነክ ወጪ ከ54 እስከ 60 የሚሆነው ገቢያቸውንም እንደሚያጡ ተናግረዋል። በዚህም ደግሞ ለንረቱ መንስኤ ካሉት ዋናዎቹን እንግዲህ ነጋዴዎች የእቃ ወይም ደግሞ ሰው ሰራሽ እጥረት የሚፈጥሩ ነጋዴዎች አሉ ነው ያሉት። ይህም የምርት እጥረትንና ወደ ገበያ ያለማቅረብ ሁኔታ የመደበቅ የመሸሸግ እንደገና ደግሞ በፈለጉበት ሰዓት አውጥተው የማቅረብም በዋናነት እየጠቀ ይጠቀሳል። እንግዲህ በብዛት አንቺ ስላነሳሻቸው የኢኮኖሚ ጉዳዩን የኑሮ ውድነቱ ያመጣው ጫና የሸቀጥ ዋጋ ግሽበቱ በተመለከተ ይህንን ነው። እንግዲህ አጠቃላይ ግን ኢኮኖሚያዊ ጉዳዮችን ነካክተሻቸዋል። በዚሁ ወደ ግብርናና ቴክኖሎጂ እንሄድ። እንግዲህ ከዚሁ ጋር በተገናኘ የግብርናና ቴክኖሎጂ ደግሞ በተለይ ትኩረት ሰጥቶት በምክር ቤቱ ከተነሱ ሀሳቦችና የጠቅላይ ሚኒስትሩ ማብራሪያና ምላሽ የተገኘባቸው ጉዳይ ነበረ። በተለይ ደግሞ ይሄ ደመናን ወደ ዝናብ ከማውረድ አንጻር ባለፈው ጎጃምና ሰሜን ሸዋ ሲዘንብ የነበረው ዝናብ ሰው ሰራሽ እንደሆነ ወይም ደግሞ ተፈጥሯዊ እንዳልሆነ፣ ከዚህ በፊት አመት ጠብቆ የሚመጣ ዝናብ አለ ኢትዮጵያ ሕዝብ የሚያውቀው፣ ከዛ ውጭ ይሄ ደመና ዝናብ ደግሞ ለኢትዮጵያ አዲስ ነው፣ ቴክኖሎጂው እንዴት መጣ የሚሉትም ጠቅላይ ሚኒስትሩ ማብራሪያ የሰጡበት ትልቁ ጉዳይ ነበር። መነጋገሪያም ነበረ። ሶሻል ሚዲያው ትልቁ አጀንዳም ነበረ። እንግዲህ ይህ በዋናነት የጠቅላይ ሚኒስትሩ ምላሽ ወይም ደግሞ ኢትዮጵያ የጀመረችውን ጉዳይ ሳይሆን እንደው ወደኋላ እንመለስና ይህ የደመናን ወደ ዝናብ ወይም ደግሞ የደመና ንግግር በረዶዎች ወደ ዝናብ የመቀየሉ ሂደት መቼ ተጀመረ የሚለውንም እነካካው። በዚሁ በ1940ዎቹ ወይም በ1950ዎቹ የዛሬ 60 ዓመት 50 ዓመት አካባቢ አሜሪካ ሳይንቲስቶች እንደጀመሩት ይነገራሉ። በተለይ ደግሞ አሜሪካ በምድረ በዳ የሚታወቁ መሬቶቿን እንደዚህ ደመና አካባቢ ደመናዎችን ወደ ዝናብ ወርዶ አካባቢውን ለምና አረንጓዴነት ለማምጣት የተደረገ ሙከራዎች ጥረት ትኩረት ሰጥቶባቸው የተሰሩ ስራዎች
ዘርፉ ያው አሳይቷል ጥሩ ነገር። ከዛ በኋላ እንግዲህ እስራኤል በተለይ ደግሞ አሁን አካባቢ ደግሞ የአረብ ሀገራት መካከለኛው ምስራቅ ዩናይትድ አረብ ኤሚሬትም ይሄንን ቴክኖሎጂ እየተጠቀመችው ትገኛለች። በተለይ ደግሞ ከዩናይትድ አረብ ኤሚሬት አንጻር ስናየው አካባቢው ትልቅ ዴዘርት ስለሆነ ወይም ደግሞ በረሃም አካባቢ ስለሆነ ለመካከለኛው ምስራቅ ሀገራት የሚያስፈልግ ነው ይባላል። ከዚህ አንጻር እንግዲህ በሁለት አይነት የደመናን ወደ ዝናብ የመቀየር መንገድ አለ ይላሉ ሳይንቲስቶቹ። እንግዲህ አንደኛው ከመሬት ወደ ደመና የሚተኮስ ይሄ ፖታሺየም አዮዲን እና ሌላ ንጥረ ነገር የያዘ እዛ ላይ በመጨመር ዝናቡን እንዲወርድ ይደረጋል በተፈለገው አካባቢ ወይም ደግሞ ደረቃማ በሚባለው ምድር። ሁለተኛው ደግሞ ከደመና በላይ ከፍ ብሎ የሚበር አውሮፕላንም እንደዚህ ተጠቅሞ ያንን ንጥረ ነገር በማፍሰስ በመርጨት ወደ ዝናብነት እንዲቀየር የሚያደርግ ቴክኖሎጂ ነው። ኢትዮጵያ ይሄንን ቴክኖሎጂ እየተጠቀመች ያለችው እንግዲህ ከዩናይትድ አረብ ኤሚሬት ጋር በመሆን ነው። እንግዲህ ሰሜን ሸዋ ጎጃም አካባቢ በሚሰሩ ስራዎች አው እንግዲህ የአጋዥነት ወይም ደግሞ አጋር ሆና የዩናይትድ አረብ ኤሚሬት እንዳለችበትም ይታወቃል። እንግዲህ ከ50 አመት እና ከ60 አመት በፊት የነበረ ወይም ደግሞ አሜሪካኖቹ የሚጠቀሙበትን ቴክኖሎጂ ዛሬም ሀገራችን ሀብላ መጀመሯ ትልቅ ነገር ነው ሰየው ነው። ከዚህ አንጻር እንግዲህ ኢትዮጵያ የጀመረችው ይህ ደመናን ወደ ዝናብነት ቀይሮ በደረቁ ባለሙ አካባቢዎች ማውረድ አካባቢውን ለምነትና አረንጓዴነትን ከመጨመር አኳያ እንግዲህ ጥቅሙ የበዛ እንደሆነም ይነገራልና ይሄው ቴክኖሎጂ ተጠናክሮ እንደሚቀጥልም ጠቅላይ ሚኒስትሩ በፓርላማ ውላቸው ከተናገሯቸው የኢኮኖሚ ማሻሻያዎች እንደው ወይም የሀገሪቱ የገቢ ማስገኛ መንገድ ተደርጎ ከሚወሰድ አንዱ ነው። ጠቅላይ ሚኒስትሩ ማብራሪያ ከሰጡባቸው ጉዳዮች መካከል ሌላኛው እና ዋንኛው ምርጫ ነው። ምርጫ እንግዲህ ስድስተኛው ሀገራዊ ምርጫ ግንቦት መጨረሻ ላይ እንደሚካሄድ ይታወቃል። ለዛም ቦርዱም እንደዚሁም ፓርቲዎችም በዝግጅት ላይ ናቸው። ነገር ግን እንደምናውቀው በዚህ ምርጫ አስቀድሞ አሳታፊ እንደሚሆን ከሌሎች ሀገሪቱ ካደረገቻቸው አምስት ምርጫዎች የተለየ እንደሆነ ታሪካዊ እንደሆነ በብዙ መልኩ ሲነሳለት ነበር። አሁን ደግሞ በተለይ በአንዳንድ ወገኖች የምርጫው አሳታፊነት ላይ ጥያቄ እንዳለ እናውቃለን። ፕሮሚነንት የሚባሉ የፖለቲካል ፊገርስ ያው በእስር ላይ ያሉ እንዳሉ እናውቃለን። ይህንን ተከትሎም ደግሞ አባላቶቻችንና መሪዎቻችን እስር ላይ ናቸው በሚል ከምርጫው ራሳቸውን ወደ ማግለል ሂደት የገቡ ፓርቲዎች እንዳሉ ይታወቃል። እና እዚህ ላይ ያነሱት ነገር ነበር እንግዲህ አጠቃላይ ምርጫውን በተመለከተ ሲያነሱ በተለይ ከተሳትፎ ጋር በተገናኘ በግላቸውም ጥረት ያደረጉበት ጉዳይ እንደሆነ ፓርቲዎች ለምርጫው የሚያስፈልጋቸውን ነገር አሟልተው መሳተፍ መቻል እንዳለባቸው በተለይ ያው አሁን በተለይ የምናደርገው ምርጫ ሙሉ በሙሉ ከሌሎች ጊዜያት ምርጫ የተሻለ ሌሰን ተወስዶበታል ተብሎ በመንግስትም እንግዲህ ፕሮሚስ ሲገባበት የነበረ ነው። ይህን ምርጫ ፍትሐዊና ተአማኒ የማድረጉ ጉዳይና የተሻለ ጊዜ እንደሆነ አንስተዋል ጠቅላይ ሚኒስትሩ። በዚህም ፓርቲዎች ተሳትፎ ማድረግ እንዳለባቸው በግሌም ጥረት አድርጌያለሁ የሚል ነገር አንስተዋል። እንግዲህ አጠቃላይ የምርጫውን ሁኔታ ሲያዩ ይህ ምርጫ ጤናማ ምርጫ እንዲሆን መንግስት እንደሚሰራ ነው። ነገር ግን ጤናማ መሆን ብቻ ዲሞክራሲን የሚያረጋግጥ አይደለም። የምርጫ ጤናማ መሆን፣ የምርጫ ተአማኒ መሆን ብቻውን ዲሞክራሲን የሚያረጋግጥ አይደለም። ምርጫ ለዲሞክራሲ መሰረት የሚጥል ነገር እንደሆነና ዲሞክራሲ ደግሞ ሂደት የሚያመጣው ልምምድ እንደመሆኑ ይሄ ምርጫ ኦቨርናይት ያንን የነበረውን ልምምድና ሁኔታ ይቀይረዋል ማለት ሳይሆን መሰረት የሚጥል ነው። ትልቅ ታሪካዊ ነው። እዚህ ላይም እንግዲህ ተሳትፎ እንዲያደርጉ ፓርቲዎች ራሳቸውን ብቁና ዝግጁ አድርገው የሚለው ነገር ያው ስንሰራበት ነበር የሚል ነገር ነው ያነሱት ጠቅላይ ሚኒስትሩ። ይሁንና አሁን ላይ ባለው ሁኔታም ዞሮ ዞሮ ምርጫው እንደሚካሄድ በተለይም ላነሱት ለዚህ ለዲሞክራሲ ልምምዱ ጅምር መሰረት የመጣል ጉዳይ ላይ አስፈላጊ በመሆኑ ዜጎችም የሚበጃቸውን አይተው ቀጣይ እጣ ፈንታዎች ላይ መወሰናቸው እጅጉን አስፈላጊ ከመሆኑ ጋር በተገናኘ ምርጫው በታቀደለት ጊዜ እና መርሃ ግብር በተያዘለት መርሃ ግብር የሚቀጥል መሆኑን አንስተዋል።
ያ ፓስፖርት ይለ ከዛ ውጪ መንግስት ለመጀመሪያ ጊዜ ያመነበትም የኤርትራ ወታደሮች ድንበር ተሻግረው በትግራይ ክልል እንደነበሩ በዚሁ የፓርላማ ውሎ ነበር። እንግዲህ እንዳጋጣሚ ደግሞ እዚህኛ ስቱዲዮ ስንገባ ዛሬ ጠቅላይ ሚኒስትሩ ከአስመራ ዛሬ መጥተዋል። የሁለት ቀን ጉብኝት ነበራቸው። በዚህ ጉብኝታቸውም ደግሞ የኤርትራ ወታደር ከትግራይ ክልል ለቆ እንዲወጣም ስምምነት አድርገው ነው የተመለሱት። ብዙ ጉዳዮችን ቢኖሩ እንግዲህ የኤርትራ ወታደሮች ኢትዮጵያ ድንበር አልፈው ወደ ትግራይ ክልል መግባታቸውን ለመጀመሪያ ጊዜ ነው እንግዲህ ያመኑት ወይም መንግስት ያመነው። በእርግጥ ከዚህ በፊትም መንግስትም አላመነም ሳይሆን የኢትዮጵያ መንግስት ወታደሮች ለመከላከልና ለማዳን ሲባል በድንበር አካባቢ የነበሩ የኤርትራ ወታደሮች የኢትዮጵያ መከላከያ ሰራዊትን እገዛ እንዳደረጉም ያው በገደም እንዳሚም ቢሆን ከመንግስት ስንሰማ ቆይተናል። የዓለም አቀፍ ማህበረሰብ በተለይ ደግሞ አሜሪካ ኤርትራ መንግስትና የአማራ ልዩ ኃይል ከትግራይ ክልል እንዲወጡ የሚልም ቀጭን ትዕዛዝ ወይም ደግሞ ግልጽ ጣልቃ ገብነትም ስታሳይ ነበር። እንግዲህ ትግራይ ክልል በተፈጸሙ የሰብአዊ መብቶች ጥሰት እጃቸው ያለበት የኢትዮጵያ መንግስት ወታደሮች ተጠያቂ ይሆናሉ ነው ያሉት ጠቅላይ ሚኒስትሩ በዚህ ውላቸው። ከዛ ውጪ ደግሞ ጁንታው እንዲያጠቃ እንጂ ሰላማዊ ህዝብ ሰላማዊ ዜጋ እንዲያጠቃ የተላከ ወታደር የለም የሚልም ንግግር በዚሁ ፓርላማ ውሎ ነበር የተናገሩት። እንግዲህ አስገድዶ መድፈርና በሌሎች የሰብአዊ መብቶች ጥሰቶች የሚጠረጠሩ ወታደር በህግ ይጠየቃል ብለዋል። ግን የኤርትራን ጉዳይ ደግሞ ለኤርትራ ሰጥቷል። ወደ ሱዳን ንግባ። የውጭ ግንኙነታችንን በተመለከተ እንግዲህ ተደጋግሞ ሲገለጽ እንደነበረው በተለይም ከጎረቤት ሀገር ሱዳን ጋር በዚህ በድንበር ምክንያት በገባንበት ውዝግብ መንግስት የለሰለሰ አቋም እያሳየ ነው። ጉዳዩ ዝምዝም ተብሏል፣ ተዳፍኗልም እስከሚል አንዳንድ የጋዜጠኞችም ጥያቄ በውጭ ጉዳይ ላይ በሚኖር ሳምንታዊ መግለጫ ላይ በተደጋጋሚ ይንጸባረቃል። በተለያዩ ፕላትፎርሞችም እነኚህ ጥያቄዎች አሉ። ምን ላይ ነው አሁን ያለ ነው? መንግስት እንዴት ነው ሃንድል እያደረገ ያለው ጉዳዩ? በተለይ ደግሞ ሱዳን ከዛ በኩል የምሰጠው መግለጫ አለ። አሁንም በሱዳን ቁጥጥር ስር ያሉ የኢትዮጵያ ይዞታዎች እንደመኖራቸው መንግስት ጉዳዩን እንዴት ነው ሃንድል እያደረገ ያለው የሚለው ነገሩ ተዳፍኗል ከሚል ብዙ ጥያቄዎችና ኮንሰርኖች ነበሩ። ያንንም ግልጽ ያደረጉበት ውሎ ነበር ማለት ይቻላል። አዎ፣ እንግዲህ ሱዳን በሚመለከት በዲፕሎማሲው ሰፊ ስራ እየተሰራ መሆኑን ከሱዳን ጋር ጦርነት መጀመር ማለት ከወንድም ጋር ጦርነት መቅጠም ማለት ነው። ያው የሱዳንና የኢትዮጵያ ጉዳይ የወንድማማች ህዝቦች ጉዳይ እንደሆነ አጽንኦት ሰጥተው ተናግረዋል። ማንም ኢትዮጵያዊ ሱዳናዊውን በአማርኛ ቢያናገረው ወይም ደግሞ በሰላምታ ቢቀበለው ሱዳን ከሱዳን ጋር በአጠቃላይ ጠላት መሆን አንችልም፣ ሱዳን ወንድም ህዝብ የወንድም ሀገር መሆኑን አጽንኦት ሰጥተው የተናገሩበትም ውሎ ነበር። በተለይ ደግሞ አሁን እኛም ከገባንበት ህግን የማስከበር ዘመቻ በጦርነት ምን ያህል እንደተጎዳን ወይም ደግሞ ጦርነቱ ምን ያህል እንዳስከፈል እናውቀዋለን። ከኛ በላይ ደግሞ ሱዳን አሁን ላይ ያለችበትን ጥሩ ቁመና ላይ እንደሌለች በጦርነት አችልም። ስለዚህ ጉዳዩ መፈታት ያለበት በጋራ ድርድርና ስምምነት መፍትሄ እስኪያገኝ ድረስ በዚሁ በድርድሩ መቋጨት እንደሚፈለግም ነው ጠቅላይ ሚኒስትሩ የተናገሩት። ያው እንግዲህ በርካታ ጉዳዮች ናቸው የተነሱት ማለት እንችላለን። ዋና ዋናውን ነው ለማንሳት የሞከር ነው። በዚህ በሶስት በኢኮኖሚው፣ በሰላምና ደህንነት እና ፖለቲካ እንደዚሁም በውጭ ግንኙነት ላይ ያሉ ጉዳዮችን ዋና ዋና አንኳር ጉዳዮችን ያነሳ ነው። በአጠቃላይ እንግዲህ የትግራይ የህግ ማስከበር ዘመቻ ከፍተኛ የሆነ ዓለም አቀፍ የዲፕሎማሲ ጫና ያለበት ጉዳይ እንደሆነ እናውቃለን። አሁን ላይ ያሉ ሁኔታዎች ምን ይመስላሉ? ከጠቅላይ ሚኒስትሩም የፓርላማ ውሎ በመነሳት ከሳቸው ማብራሪያ፣ ከዛም በኋላ በነበራቸው የአስመራ ጉብኝት እንግዲህ የኤርትራ ወታደሮች ኢንቮልቭመንት በከፍተኛ ደረጃ ዓለም አቀፉ ማህበረሰብም ከውስጥም የተለያዩ ወገኖች ሲያነሱት የነበረ ጉዳይ እንደመሆኑ እሱ ላይ ያለው ክላሪቲ እንግዲህ የትልቁ ቴካዌ ነው ማለት እንችላለን። በዚህ ውሎ ውስጥ በዚህ የፓርላማ ማብራሪያ ውስጥ ማለት ነው። እንግዲህ እንደምናስታውሰው በቅርቡ የሴናተር ክሪስ ኩን እዚህ ቆይታ ነበራቸው የባይደን ልዑክን መርተው እዚህ የተገኙት። እንግዲህ አሜሪካ ምን ያህል በዚህ ጉዳይ ላይ ጫና ስታሳድር እንደነበረ ጣልቃ ለመግባትም ከፍተኛ
እንቅስቃሴ ውስጥ እንደነበረች እናቃለን። እንግዲህ ክሪስኩን ከነበራቸው ቆይታ በኋላ ወደ ሀገራቸው ከተመለሱም በኋላ ኢትዮጵያ ውስጥ አጠቃላይ ከዚህ ከትግራይ ክልል ጋር በተገናኘ ያሉ ጉዳዮች አሁን ላይ መንግስት ሁኔታውን የያዘበት ሁኔታ መልካምና ጥሩ መሆኑን ነው አጠቃላይ እንግዲህ ግብረ መልሳቸው የነበረው። እዚህ በነበራቸው ቆይታ ከመንግስት የስራ ኃላፊዎች ጋር በነበራቸው ውይይትም በጉብኝታቸውም ያን ግብረ መልስ ነው እንግዲህ የያዙት። ስለዚህ በተለይ በዲፕሎማሲ ጫናው እንግዲህ አንድ ለውጥ ያየንበት ነው ማለት እንችላለን። በተለይ ከኤርትራ ወታደሮች ጋር በተገናኘ መንግስትም እዛ መረጃ ላይ የፈጠረው ክላሪቲ ትልቅ የዚህ ሳምንት መነጋገሪያ ወይም ደግሞ የጠቅላይ ሚኒስትሩ የፓርላማ ቆይታ ትልቁ ጉዳይ ነው ብለን ማንሳት እንችላለን። እንግዲህ እንዳልነው ጉዳዮቹ በርካታ ስለሆኑ ሰፊ ጊዜ የሚወስድ ነው። በዚሁ እናጠርቃልና የሀገር ውስጥ አጀንዳችንን ወደ ሁለተኛው አጀንዳችን እንሸጋገር። ከባህር ማዶ አውሮፓን በከፍተኛ ደረጃ በ3ኛው ዙር የወረርሽኝ ደረጃ እያመሰ የሚገኘውን የኮቪድ-19 ጉዳይና እሱን ተከትለው ሀገራቱ እየወሰዱ ያሉት እርምጃዎች እንዲሁም የቫክሲን ጉዳይን በተወሰነ በዝርዝር መረጃ ወደ ተመልካቾች ለማድረስ እንሞክር። በዚሁ ወደ ቀጣይ ጉዳያችን እንሸጋገር። ተመልካቾች ከመሸጋገሪያ በኋላ በዚህ አሁን ሁለተኛ ላይ ባስተዋወቅናችሁ እርሰ ጉዳይ እንመለሳለን። አብራችሁን ቆዩ። ዘላለም እንግዲህ የኮቪድ-19 ወረርሽኝ ስጋትነት መግቢያችንም ላይ እንዳነሳ ነው ለዓለም ስጋትነቱ እንደቀጠለ ነው። አሁን ደግሞ በእነኚህ በያዝነው ሳምንት ባሉ ቀናት እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ አውሮፓን በእጅጉ ይህ ጉዳይ እያመሳትና እየፈተናት እንደሆነ መረጃዎች እየጠቆሙ ነው። ዓለም አቀፍ የዜና አውታሮችም ዘገባዎቻቸው በዚሁ ትኩረት ነው የሰነበተው እና አውሮፓ እንግዲህ ቀደም ሲል ሲሰጥ የነበረውን ማስጠንቀቂያ ችላ በማለቷ 3ኛውን ዙር የኮሮና ቫይረስ ወረርሽኝ መከላከል የምትችልበትን እድል ሚስ አድርጋለች። እሱን ተከትሎ ደግሞ ከፍተኛ ዋጋ እየከፈለች ነው። በተለይ በወረርሽኙም የጥፋት መጠን እንደዚሁም ደግሞ ኢኮኖሚያዊ ጉዳዮች ከሎክዳውን ጋር ተያይዘው የሚመጡ የሚሉ መረጃዎች እየወጡ ነው ያሉት። እውነት ነው እንግዲህ ቀደም ሲል እንዳልነውም የሶስተኛ ደረጃ ወረርሽኙ ለአውሮፓ ሀገራት ከፍተኛ ስጋትን ይዞ የመጣ ጉዳይ ሆኗል። እንግሊዝን ስናይ አሁን እንግሊዝ ከ20 ሀገራት በላይ ወደ ሀገሯ እንዳይገቡ እንግዲህ የአየር የየብስና የባህር በሮቿን ሁላ ጥርቅም አድርጋ የዘጋችበትን ጊዜ ነው። ይህ ጊዜ ደግሞ ሬድ ላይን ዞን ውስጥ የገቡ ሀገሮች አሉ። ከነዚህ ሀገሮች መካከል አንዷ ኢትዮጵያ ነች። ወደ እንግሊዝ በረራ እንዳይደረግም እንግዲህ ካስገባችው ሀገሮች መካከል ሀገራችን ትገኝበታለች። በተለይ ደግሞ የእንግሊዝን ጉዳይ ካነሳን የአውሮፓ ህብረት ሀገራትን እንመጣበታለን። ብዙዎቹ ሀገራት እንግዲህ ከቫክሲንም አንጻር ከሎክዳውንም አንጻር ከመዝጋትም አንጻር የሰዓት እላፊ ገደብም ከማበጀትም አንጻር ብዙ ሀገራት የራሳቸውን መፍትሄ ያሉትን አዋጅ እያወጁ ይገኛሉ። በእንግሊዝና በሌሎች ሀገራት እንግዲህ ይሄ የሰምር ሆሊዴይስ ጊዜ ነው እና ከዚህ አንጻር ብዙ ሰዎች የብርሃንን ወይም ደግሞ የፀሐዋን መውጣት ተከትሎ ወደ ቢች ወደ ባህር ዳርቻዎች አካባቢ በሰፊው የሚዝናኑበት ጊዜም ላይ ነው። ይሄ ጊዜ በተለይ ህዝቦች አሁን በግልጽ ሰላማዊ ሰልፍ ሊወጡ የተዘጋጁበትም ጊዜ ነው። ምክንያቱም የሰመር ሆሊዴይስን ማጣት አይፈልጉም። አመቱን ሙሉ ሲጠበቅ የነበረን ጊዜ ነው እና በዚህ የሎክዳውን በነሷ ሎክዳውኑ የመጣው እንደገና ደግሞ ከህዝቡ አንጻር ደግሞ የመሰልቸት የቸልተኝነት ስሜት አመቱ ሙሉ የመጣበት ነው እና ዛሬ ላይ እዚህ የምናየው ሀቅ እኮ አለ አይደለ? መንግስት ትናንት ከትናንት ወዲያ የጀመረውን ስለ በሽታው ያለውን አስተምሮት ስለ በሽታው ያለውን ግንዛቤ ለማህበረሰቡ የሚያቀርብበት መንገድ ዛሬ ላይ አልቀጠለም። ህዝብም ደግሞ ወይም ነዋሪው የመሰልቸት እንዲሁም ደግሞ ቸል የማለት ባህሪ የታየበት ነው። አውሮፓም እንደዛ ነው። አንደኛ ሁለተኛው ላይ ምን ያህል እንዳጠፋቸው ምን ያህል ደግሞ ህይወት መስዋዕትነት እንዳስከፈላቸው ይታወቃል። የጣሊያንን ማንሳት እንችላለን፣ የፈረንሳይን፣ የቤልጅየምን፣ የሁሉን የጀርመንም ሆነ የኦስትሪያን ማንሳት እንችላለን። በኮሮና ቫይረሱ አንደኛ ሁለተኛ ወረርሽኝ ምን ያህል ኢኮኖሚካሊ ዋጋ ከፍለዋል። የሰው ህይወት መቀጠፍ ብቻ ሳይሆን ሀገራቱ ሀገራቸውን በዘጉበት ጊዜ ምን ያህል ኢንዲቪዥዋሊ የሚገባው ለራሱ ገቢ ጉዳቱ በየቤቱ አንኳኩቷ የገባ
ጉዳት ነው እና ያንን ጉዳት አመቱን ሙሉ ስላዩት ዛሬ ላይ አይፈልጉትም። ምክንያቱም በቸልተኝነትና በዝንጉ በሆኑበት ሰዓት ወጥተው መስራት መንቀሳቀስ ምክንያቱም ቸል ስለተባለ ማለት ነው ሳንቲሞን ስለሚፈልጉ ወይም የለት ገቢያቸውን የሚደጉሙበት ገቢ ስለሚያገኙ መዘጋት ሎክዳውን የሚባለው ነገር እንደ ፎቢያ ነው የሚያዩት ወይም እንደ ጭንቅ ጊዜ ነው የሚያዩት። ከዛ አንፃር ብዙ የአውሮፓ ሀገራት ያስቸግራቸው ነው። አሁን ትናንት ከትናንት ወዲያ የነበረውን በአንደኛ በሁለተኛ ደረጃ የኮሮና ቫይረስ ወረርሽኝ በነበረበት ጊዜ ያለውን ሶስተኛ ላይ ሲመጣ የመሰላቸት ያመጣውን ያምጣ የማለት ባህሪ ውስጥ እየገቡ ነው። እንግዲህ በዚሁ ሳምንት ነበር የአውሮፓ ህብረት ስብሰባ የተቀመጠው ይሄ ቨርቹዋል ሚቲንግ ነበረው እና ከዚህ አንጻር ብዙ ሀገራት እንግዲህ እንደ ሀገር የራሳቸውን አዋጅ አውጥተዋል። እንደ ህብረት ደግሞ በቫክሲን ወይም ደግሞ በክትባቱ ጉዳይ ላይ ሰፋ ያለ ውይይት ያደረጉበትን ጊዜ ነበር። ወደ ቫክሲኑ እናልፋለን። ያው ከዛ በፊት እንዳነሳኸው እንግዲህ ማን ምን አይነት ውሳኔ ያሳለፈ የሚለውን አንስተዋል። እዛ ላይ ለመጨመር ያህል እንግዲህ ፈረንሳይ በ16 ያህል ግዛቶች ፓሪስን እና ማርሴይን ጨምሮ ይህንኑ የእንቅስቃሴ ገደብ አዋጅ አውጃለች። ጣሊያን ትልልቅ ከተሞቿን ዋና ከተማዋን ሮምን እንደዚሁ ሚላንን ጨምሮ ሌሎችም እንግዲህ ወደ ስትሪክት ወደሆነ ቁጥጥር ስር እንዲወድቁ ነው አዋጅ አወጀችው። ስፔን ከማድሪድ ከዋና ከተማዋ ማድሪድ ውጭ ያሉ ከተሞቿን በተለይ በስፔን አሁን እየመጣ ያለው የፋሲካ በዓል አለ። ለፋሲካ በዓል የሚኖሩ ትራቭሎችን ሪስትሪክት ለማድረግ አስቀድሞ ውሳኔ ተወስኗል። ይህ እንግዲህ በጣም ኦልሞስት በሁሉም ከተሞች ማለት ነው ትልቅ ውሳኔ ተደርጎ ነው የሚታየው። እንግዲህ ሌሎቹም በተመሳሳይ አይነት እወጃ ውስጥ ነው ያሉት። በሀገራቸው ባሉ በርካታ ግዛቶች በተለይም እንግዲህ ወረርሽኙ አስጊ ነው ተብሎ በታሰበባቸው እና በተለዩ ቦታዎች ላይ እንቅስቃሴ ገደቦች እንደ አዲስ እየተጣሉ ነው በአውሮፓ ውስጥ። ይህ እንግዲህ እንደምናስታውሰው ክሪስማስ ላይ የሁለተኛው ዙር የወረርሽኙ የሁለተኛው ዙር ደረጃ ሎክዳውን ሳይጠናቀቅ ክሪስማስ ላይ ትንሽ መላላት እንደመጣ ነው እንግዲህ ይነሳ የነበረው። ያኔ ደግሞ እንግዲህ በብሪቴን ሁለተኛው አይነት የኮሮና ቫይረስ ዝርያው መታየት የጀመረበት ጊዜ ነበር፣ የታወቀበት ጊዜ ነበረ። ያ ሁኔታ ባለበት ጥንቃቄዎች ማየል መጥበቅ ሲጠበቅባቸው ክሪስማስ በመሀል መጥቶ በዛ ላይ መላላቶች እንደመጡ ሰዎች ወደ ገበያ፣ ወደ እንቅስቃሴዎቻቸው፣ ወደ ጉዳዮቻቸው እንዲሄዱ ያለ ገደብ የተለቀቁበት ሁኔታ አሁን ላለው አባባሽ ምክንያት ተደርጎ ተጠቅሷል። አሁን ላለው የቫይረሱ ስርጭትና የመላው የአውሮፓ ሀገራት መልሰው ወደ እንደዚህ አይነት ዝግ ውስጥ የእንቅስቃሴ ገደብ ውስጥ ለመግባት እንደ መነሻ ተነስቷል። ሌላ የክትባቱ ምርት በተፈለገው ደረጃ አለመመረት ወይም ደግሞ ዝቅተኛ ገቢ ላላቸው ሀገራት በሚፈልጉ መጠን ክትባቱን እንዳያገኙ መሆኑ ትልቅ ስጋትም እየፈጠረ ይገኛል። ይህም የቫክሲን የዚህን ክትባት አምራች አስትራዜንካ ክትባት አምራች የሆነው የኦክስፎርድ ትችት እየተተቸ ይገኛል። እንግዲህ የአውሮፓ ህብረት ከአንድ ቀን በፊት በክትባ ዙሪያ ቀደም እንዳልነው በክትባቱ ዙሪያ ቨርቹዋል ስብሰባ ነበረው። አስትራዜንካ የምርት መጠኑ እንዲጨምርና የኢኮኖሚ ማሻሻያ ለማድረግ በተለይ ደግሞ ተንቀሳቅሶ ለሚኖሩ የዝቅተኛው ማህበረሰብ የኢኮኖሚ ቅጣትም ጭምር ስለሆነ እንግዲህ ይህንን ለኑሮ እገዛ ሊያደርግ የሚያስችል በዋናነት በተለይ ደግሞ በአውሮፓ ህብረት ምን አይነት በትናንት ነው ስብሰባ ነው እንግዲህ በዚህ የአውሮፓ ህብረት ስብሰባ ምን አይነት እገዛዎች እናደርግ ለማህበረሰቡ? ምክንያቱም ክትባቱን ብቻ ሳይሆን ማሰብ ያለብን ወረርሽኙን ሞቱን ፍራቻ ብቻ ሳይሆን በተለይ ደግሞ ጎርሶ እንዲኖር ማህበረሰባችን ምን አይነት እገዛ ይደረግለት የሚለውንም ጉዳይ በሰፊው የተወያዩበት ጉዳይ ነበር። አዎ እንግዲህ ኢዩ አጠቃላይ እንደ አውሮፓ ህብረት ወይም ደግሞ የአውሮፓ ህብረት አባል ሀገራት በከፍተኛ ደረጃ እየተፈተኑበት ያለው ጉዳይ አሁን ላይ የቫክሲኔሽኑም ጉዳይ
በታሰበለት ወይም በተያዘለት መርሃ ግብር መሰረት ፍጥነቱ በዛል ካለም ሄዱ ነው። አሁን እንግዲህ ቀደም ሲል ላነሳ ነው እዚህ በ3ኛው ዙር በተለይ የሎክዳውኑም የወረርሽኙም ፍጥነት መስፋፋት መዛመት በዛው ልክ ስጋትነቱ እንዲያግል ካደረገው ነገር አንደኛው የቫክሲኑ ጉዳይም ጎን ለጎን ታይዞ የሚነሳ ነው። እንግዲህ በራስ ካሁን እንግዲህ ከህብረቱ አጠቃላይ 14% የሚሆን ፖፑሌሽኑን ብቻ ነው የከተበው የሚል መረጃ ነው ያለው። ይህ ደግሞ እንግዲህ በክትባት አቅርቦት ረገድ የሚነሳው በህብረቱ እንደ ብሎክ አስትራዜኒካ ያው የህብረቱም ነው ተብሎ ሲታሰብ ስለሚታሰብ በእንግዲህ በእንግሊዝና በስዊድን ጥምረት ያለ ድርጅት እንደሆነ እናቃለን። በምርምር ደረጃ ከኦክስፎርድ ጋር አንድ ላይ የተሰራ ስራ ነው። አስትራዜኒካ አስቀድሞ እንግዲህ 90 ሚሊዮን የሚሆን ዶዝ ለማቅረብ ስምምነት አድርጎ ነበረ። ነገር ግን በተፈለገው መጠን ያቀረበ አለመሆኑ እንደ ተግዳሮት ተነስተዋል። አሁን ብሎኩ ወይም ህብረቱ ከተብኩት ካለው 14% population ውስጥ አብዛኛው ደግሞ ይሄንን የሚይዝ አይደለም። የአስትራዜኒካን ክትባት የሚይዝ አይደለም። ከዚህ ውስጥ ከ14%ቱ ራሱ አብዛኞቹ የተሸፈኑት እንደዚህ እነ ፋይዘር እነ ሞደርና በአሜሪካና በሌሎች ክትባቶች እንደሆነ ነው የሚነሳው። ስለዚህ ኢዩ እንደ ኢዩ ይህንን የክትባት ጉዳይ ሃንድል የማድረጉ ጉዳይ ጥያቄ ውስጥ ገብቷል። የመቋቋም ሁኔታው ጥያቄ ውስጥ የወደቀበት ሁኔታ ነው በዚህ እንግዲህ የታየው ማለት ነው። ምክንያቱም የመጀመሪያው ለዚህ አመላካች አድርገን ማንሳት የምንችለው አጠቃላይ አሁን ሀገራት በቫይረሱ ከፍተኛ ጥቃት የደረሰባቸው ወይም ደግሞ በአንጻሩ ደግሞ ኢኮኖሚያቸውንም ስናይ ለዚህ ጉዳይ ፈጣን ግብረ መልስ መስጠት ይችላሉ ብለን ከምናስባቸው ሀገራት የክትባት ለዜጎቻቸው ያለውን ስርጭት ስንመለከት የኢዩን በዝቅተኛ ደረጃ ላይ ነው የምናገኘው። ዩኬ 46 ነጥብ ወርልድ ኢን ዳታ በሚል ድረገጽ መሰረት ነው ይህንን መረጃ የማነሳው። ዩኬ 46.7 አጠቃላይ ከፖፑሌሽኑ፣ አሜሪካ 39%፣ ኢዩ ቅድም እንዳነሳሁትኝ ወደ 14% ገደማ 13.9%፣ ሩሲያ 7.3%፣ ቻይና 5.8% ነው እንግዲህ የደረሰው አጠቃላይ የክትባት ሽፋናቸውን ስናይ ማለት ነው። ሌሎች እንግዲህ አሁን የቻይናን እና የሩሲያ እንግዲህ በተናጥል ስለሆነ እንደ አንድ ሀገር፣ ኢዩ ደግሞ እንደ ብሎክ ስለሆነ የሚነሳው በዚህ ረገድ ውጤታማ የሆኑ ክትባቶችን ከማቅረብም ረገድ ኢዩ መጀመሪያ እንግዲህ አስትራዜኒካን ወደፊት ይዞ የመጣ እንደመሆኑ በአስትራዜኒካ በራሱ አቅም የአባል ሀገራቱን የክትባት ፍላጎት መሸፈን ያስችላል የሚል ሳቤ ነበር አስቀድሞ የነበረው። አስትራዜኒካም ቅድም እንዳልኩት 90 ሚሊዮን የሚሆን ዶዝ የማቅረብ ስምምነት ነበረው። አሁን ላይ ግን ቅድም ባልከው መሪዎቹ ባደረጉት ስብሰባ ላይ እንደተነሳው አስትራዜኒካ ይህንን የገባውን ቃል ዴሊቨሪ እያደረገ አይደለም። አቅርቦቱ በከፍተኛ ደረጃ የሳሳ እንደሆነ ነው እየታየ ያለው። ይህን ተከትሎ ደግሞ ይህ ውሳኔ አስተላልፏል። ያ ውሳኔ ምንድን ነው? በውላችን መሰረት ዴሊቨር ማድረግ ይኖርበታል። ያ ባልሆነበት ሁኔታ ግን አስትራዜኒካ ለሌሎች ሀገራት የሚያደርገውን የክትባት ኤክስፖርት ማቆም እንዳለበት የሚያዝ ወይም ደግሞ ሀሳብ የሚያቀርብ ውሳኔ ነው ማለት ነው። እንግዲህ ይሄ ምን ያህል በክትባቱ ዙሪያ ያለውን ሁኔታ ጥያቄ ውስጥ የሚጥል እንደሆነ ነው የምናየው። ኢዩ እንደ ኢዩ ለአባል ሀገራቱ ክትባቱን በሚፈልገው መጠን ያለማቅረቡ አንድ ጥያቄ፣ ሁለተኛ ደግሞ ቅድም እንዳነሳው አስትራዜኒካ ላይ ከደህንነትና ከውጤታማነት ጋር በተያያዘ ለተነሳበት ጥያቄ ግዥውም ላይ ደግሞ ሆልድ የሆነበትን ሁኔታ እናስታውሳለን። ሀገራት አስትራዜኒካን ከመግዛት የተቆጠቡበት። ስለዚህ በሁለቱም ወገን ብናየው የኢዩ በቫክሲኔሽን ጉዳይ ላይ ያለው ሃንድል የማድረጉ ጉዳይ ሁኔታውን ጥያቄ ውስጥ የወደቀበትና በጣም መቋቋም አቅቶታል ወደሚል ድምዳሜ የወሰደ እንደሆነ በርካቶች ተነጋግረውበታል። አዎ እንግዲህ ከኢኮኖሚውም ከዓለም ከገጠማት ውስብስብ ጉዳይ በዚህ በቫይረሱ በላይ ዋናው ትኩረት የሆነው ቫይረሱ እንግዲህ ይሄ ወረርሽኝ አሁን የፖለቲካ ጉዳይ ሰጣ ገባ መጫወቻም እንደሆነ ያሳያል። ብዙ ጉዳዩ ለሁሉም የኮቪድ ጉዳይ ወዴት ያመራል? የአውሮፓ ህብረት የ3ኛው ዙር ወረርሽኝ የሎክዳውኑ
ኢኮኖሚያዊ ዳሜጅ የቫክሲን ንትርኩ ወዴት ያመራል የሚለውን በቀጣይ ጊዜያት በሚኖሩ መረጃዎቻችን የምናቃቸውን ጉዳዮች እንግዲህ ለተመልካቾች የምናካፍልበት ይሆናል። የዛሬውን ግን በዚሁ እናጠቃል። መልካም ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ፕራይም ትንታኔ ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ውብርስት ተሰማና ዘላለም መሉ አብረናችሁ ነበር። ጤና ይስጥልኝ።